አክስቴ ጋር ቼንዳልኩ አክስቴ ነበርች የምታስፈራራኝ ካናዳ ትሄዳታለ አፍሪካን ተቀመጥ ለታመሽ ሆነ አሜሪካን ትሄዳለ ምረጥ ብላሽ እንዲ ምረጥ ብላ በጣም ያስፈራ በርበሬ ልታጥለኝ አሪፍ አዎ ትልያለ ايتي كون اياوت ليلى لما كده من مسره ايه نو اياوت ايه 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 تاكو وي ايه ترمزو مير انداست اي جنب راهو ياسكو مشي بوانا ما متالك ارا بريزشني اشي نيو نغير وجارك لنغارك ماشي اه ستاي من مير انداو نو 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 بر وزش ماشي اش عملتها ايرفون قدام ما يمرش كي استيت مش سمعت من ايرفون دي اي سرا مكو ما مندنو كن مسامو بس الكن اش سلكن مستني انا سمعت عندها نو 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 يا نيرو ردرو ماراك اش تشاو بقى نو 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 كونجيت كونجيت በጣም ነው የምታምሪሽ በጣም አመሰግናለሁ ኢንስታግራም ምን አመት ተጠቀሚያለሽ እንዴ አረ ንጹህ የተፈጠረ ቆዳዬ ነው እንዴ አረ ላይ አንተ ያራሪ ይልሽ ለጠብስኩ ትንሽ ደይ ዋይ በጌታ በይስ እኔ አይደለም እጅሽ ያለ አይደል እንዴ ሆነ እኔ አይደለም ትቀልጃለሽ እንዴ ነው ወረዚ ለምን መታሽ ሰው ላገኝ ይርኩ ሆነ አበላሽሽኝ እኮ ምንድነው እጁ ነው ያምን ነይ ጥሪው እሱ ሆነ ነይ ጥሪው አራ ምንድነው አንተ ደሞ በዚህም ጀመራችሁ ሌባ ነይ ወረዚ ካልኩ በኋላ ትልልኛለህ ለላሞቹ ምንሁን አለጥልጣችሁላችኋል ወይስ አላለጥልጣችሁላችሁ ካላለጥልጣችሁ አለጥልጡላችሁ ያ ላሞቹ ነው ነው አላጥልጣችሁ አላጥልጣችሁ አለጥልጣችሁ አጥልጥ ላሞቹ ነው ነው አለጥልጣችሁ አላጥልጣችሁ አለጥልጣችሁ አላረሱ ብል ብራዘር ይሄኛው ኮሜንት ራሱ ለመጻፍ ራሱ ይከብዳል እንኳን ለማለት እኔ አልሎ እኔ አልሎ ያለው ድምፅ ስለማይጨክን እጄ ባንቺ ላይ አስጠንቅቂልኝ ያለሽው ተላይ